ስራ ነው ማለት ምን ማለት ነው ታዲያ ምን ሁሉ ገንዘብ ከየት አምጥቶ ነው የሚረጨው ሰርቆ ነው ሰርቆ እንኳን አይደለሽ ከዚህ በኋላ ቃል ብገባልሽ ታምኛለሽ? እንግዲህ አንቺን ሁሌ ማምንቻለሁ። በጣም አመሰግናለሁ የኔ ቆንጆ። ለስድስተኛ ልደት ባልሽ አልደርስም። ግን ለስምንተኛ ልደት ባልሽ ቆንጆ ልደት እንደምታከብሪ ቃል ገባልሻለሁ። እሺ? ለማንኛውም የትም መንዘላዘል ጀመርኩት ከነመፈጠሬ ረስተ ጀርባን ተሰጠኝ መሆኑን ብታቆጥ። አባዬ ምን ትላለሽ መሰለሽ? ዝቅ ማለት ከፍ ከፍ ያደርጋል። ለባለጌ ግን ራስን ዝቅ ማድረግ አንተን ድረቅቶ ወደ ላይ እንዲንጠራራ ያደርጋል እንጂ አክብሮትህን አይቶ አጸፋውን አይመልስም ትለይ ነበር። ተከበረ ስራ ያለኝ ሰው ነኝ። ተከበረ ስራ ያለኝ ሰው ነኝ። እንጂ ቆይ ምንድን ነው የምትሰራው? አንተ ለይቶልሃል? ጠርቅንጥል ሀብታል? ምንድን ነው እንደዚህ የምትጨክንበት? ልጅ እንጂ ጠላት አይደል? ልጅ አይደለም፣ ልጅ አይደለም። አዎ አዎ፣ ልጅ አይደለም። እኔም እንዳንተ ያልሰለጠነ አባት አልወለደኝም። ዝም አልልም። ሰራሽ ጀምሮ ያልታረምሽ አረም አንተ በሉኔ አንተ መልካም አባት እንዳለ ያው የትም አንተ ተየደቀከው ካለው ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየሰልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው። ከዘራኝ በኋላ ከናረብ ይዳል ይልኛል። ስንት አመት ነው ስንነጋገርበት የነበረው ጉዳይ? አይሲስን ሸክተፉ አረብ ሀገር ላይ ስለሰም ልሰናበቱ ነው። ያለው ግን አይደል እንጂ በመጀመሪያ ቀን ነው ይቻለሽ ብቻኛ ኢትዮጵያዊ ሻንቀስ ይያልሽ ነው። እሺ ግን አቆይ በጣም ነው ደስ ያለኝ ግን
ምንድን ነው ነገሩ አሰፋ በእግዚአብሔር? ምን ማለት? ወይ ወደሽ እንዴ? መጉዳት አልጎዳኝም ግን ምንም ችግር የለም። እኔ ነኝ እንዲያመጣሽ ያደረኩት። ምን ማለት ነው እሱ አሰፋ እኔ ነኝ እንዲያመጣሽ ያደረኩት ማለት? እኔ እንዴት ብለሽ እሺ ስለማትኝ በቃ አሰፋ እየቀለድክ ነው አይደለ? በርግጥ የመጣሽበት መንገድ ላይ አስደነግጥሽ ይችላል ግን በቃ እንዴ ትንሽ ትራለ እንዴ አሰፋ በጣም ነው እንጂ የሚያስደነግጠው። ምንም ማድረግ ስለማልችልም። ቆይ አሰፋ ነው የጠራሽ ነው ተከታይም ቢልሽ አምነሽ ተከተለሽው ትመጭ ነበር? እሱማ አልመጣም። ኮለሳ እኮ ነው በቃ አቦ እኔ እደውልልሻለሁ የባለሽ ስልክ ቁጥር አምጪ። አሰፋ ለሱ ደሞ የባለሽ ስልክ ምን ያደርግለታል? ደውለሽ ልጅሽን አብቨርስ ላይ ትላለሽ። ምንድነው አሰፋ በእግዚአብሔር ማለት ነው? አቦ እኔ ጭቅጭቅ አልችልም። ወይኔ ነው የናንተ ጭቅጭቅ በዛ። ምንድነው አሰፋ በእግዚአብሔር ያረከው? ምንም አይደል ኬሩ በቃ አስጩ። ደውልና እኔ ልሄድበት ስራ አለብኝ። እንዴ ቆይ አንተ እንዴ ምን አድርገህ ነው ስልክ እንድደውል ያመቻቸልኝ? ኬሩ ምንም አድርጌ አይደለም በቃ እሱም ባላ ነው። አላምንም አሰፋ ንገረኝ አሁን ምን እንዳደረክ ንገረኝ። 2000 ብር ከፍሎልኝ ነው ያመጣኝ። 2000 ብር አሰፋ ለአንድ ስልክ ጥሪ 2000 ብር? ይሄማ ትልቅ እብደት ነው። እኔ በቃ መሄድ ነው። እንዴ ቆይ ወዴት ነው እንዴ? ወዴት እሄዳለሁ? በቃ ይሄ ኬሩ ዝም በይ እንጂ። እንዴ ገንዘብ እኮ አስቀምጥ። ምን ብለህ ነው ያመጣኝ? እና ይመልሳል ይሄድ ይመልሳል። አባንቺ ዝም በል አንቺ። ቆይ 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 ባለጌታ ና ኡስፖን ኩራ። አይደለም አይደለም ፎል ሀተኩን ኡስ ኬሩ አትሽሽ በይ። እንኳን አንቺን ቢብለሽ አይደለም ኔትወርክ እንኳን አልሰራ ቢል የሰጠሁትን ገንዘብ ላይ መልስልኝ ተግባብተን ነው የከፈልኩት። ደውሊ እኔ ቁጥር ቆጥራለሁ እ ከአንድ እስከ ሶስት ቆጥራለሁ። አንድ ሁለት በቃ ቻው። እኔ ምን እሺ እሺ ደውላለሁ በቃ እሺ በቃ እኔ ምን ብለህ ነው ያመጣሽ? እሺ በቃ እሺ ቀጣ እሺ ደውላለሁ አባቴ እሺ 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 ቀጣ እሺ እሺ ወይ በእናትህ ተው በቃ እሺ አልቻል እንዴ ዲነችና አጭም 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 ሄሎ ደስ አለሽ? እኔ ቆይ ደስ አለሽ? አንዴ ሳይክል ቴሪስ ነው ምን ያልክ ደግሞ ስታሳብዱ ላይ ከሆነ ደስ ይላል። እኔ ማሳጅ ተደርገሽ ክትወጪ ጭን ገጣጥሜ ጨረስኩ። ጨረስክ እንዴ በዚህ ፍጥነት? በዚህ ፍጥነት ዶም ከዚህ በላይ መፍጠን ነበረብኝ። አለበዛ ኬት አባቴ አምጥቼ ይሄን ሁሉ ወጪ ከፍላለሁ። እናት ግን ቆም እንደምሰራለ ገርቴ አይገርምሽም? ዛሬም አልነግርሽ ምን አፍቴ የምሬን ነው። ለምን? ምክንያቱም በዛሬው ስኬጁል መሰረት ስለ ስራ ያወራሉ የሚል ስላልተጻፈ ወንዳ ተሰራ። ኦኬ ዛሬ ቀኑ የኔ ነው ማለት ነው? እኔም መቤት ዛሬ ፕሮግራሙ አንቺን ዘና ፈታ ማድረግ ነው። ኦኬ አሁንም አልጨረስኩም እንዴ? አልጨረስኩም። እኔ ከዚህ በላይ በፍጹም እንዳትሚ ይበሳብኝ። ከዚህ በኋላ ፕሮግራማችን እያዩ ፈንገስ ማየት ስለሆነ እስቲ በእውነት በለኝ። መለሽ እየተጸጸትሽ ወደ ቤትሽ እንዳትገቢ። እያዩ ፈንገስ እየምሬ ይልቃውን ቶሎ እንውጣ ከዚህ። መልካም ልደት ላንቺ፣ መልካም ልደት ላንቺ፣ መልካም ልደት ላንቺ የኔ ቆንጆ። እንኳን ተወለድሽልኝ። በጣም አመሰግናለሁ። ደስ አለሽ የኔ ቆንጆ።
قلال دسالني اندي كل كزيم دستني عند توني لينا مفلقه بدتش تكبرلش ويس اندي تونا او تكبروني الجند سالالني منبر من نا يكونجو منون شبي انت سليلش نو كل كزيم كاتقبش اندالو اترشيشي ني كونجو እናትሽ ሁልጊዜም ትወድሻለች ይሄ እንዳትረሽ ሻው ስታዲያ ደስ አለሽ አሁንማ በጣም ደስ ብሎኛል እኔ የምፈልገው እሱ ነው እኔ ቆንጆ ደሞ ጎበስ ተማሪ ሁኚልኝ ወድሻለሁ በጣም አመሰግናለሁ አሰፋ ደስ አለሽ ከፈልኩ ገንዘብ ምንም እንኳን ብዙ ቢሆንም የልጅ ልደት ሙሉ አርገህላታል በጣም አመሰግናለሁ ዋና እንጂ ደስታ ደሙ ገንዘብ እኔ ብቻ ሳይሆን የካሷንም ጭምር አንተ ደግሞ ከስፍለ ስግር ከናውራ ቆይ ቆይ በጣም አመሰግናለሁ ወንድሜ ግን ከዚህ በኋላ በደውል ልጄ ማስጨነቅ ነው የሚሆንብኝ በጣም አመሰግናለሁ ተፋጪ እሺ ስራ ስራ ተፋጪን ብሎ ነገር የለም ባቢ አንተ ደግሞ አፈገሽ ማበታ ቤት ፈክተ መቼም ድብውልቅ ብሏል ለሰው ልጅ ተፈጠረ ሰርቶ ለማብላት ነው ታኝቶ የሚቀለበው ለርድ የሚሰባ ከብት ብቻ ነው እሺ እህ ሲደክመኝስ የሚደክም ቀን መራስን ስለምታረክም ብቻ ነው በለን ካችን ፍጫትና ቆንጆጆ ሳርካት ጎብዚ ነኝ ማቢ ይሁን ዛሬ ደስታቀን ነው ሼ ኩፍ ያቀን አይደል ደሞ መጽሐፍ ቅዱስ ስለ ሰላም እንደሚል ታውቃለህ አይደል አውቃለሁ እስኪ ምንድን ነው የሚለው ንገረኝ ሊሰራ ማይወደ ብላ ታዲያ ይሄን ያውክ ነው ስም ታስቸግረኝ ጎበዜ ነኝ ካና ቀጭ የመጨረሻ ናት እሺ ስራት ያባ ፒተር አይደል እንዴ? አዎ። ግን ዛሬ ለሁለታችሁም የምነግራችሁ ትልቅ የምስራች ስላለ ነው። የምስራች? የምን የምስራች? ደስ የሚል። ሁለታችሁም አጠብቁት ትልቅ የምስራች። ለኔ ልትነግሪኝ ቻልሽ? አይ አባት ሲመጣ ለሁለታችሁም ነው የምነግራችሁ። በእናትሽ ማሚ። ባቢ እንግዲህ አታድርቀኝ። አሁን የጀመርከውን ጨርሳችሁ ሱን ፍጫው። እሺስ ትሽንስ እጪ ምን ማንጋት ደው ነው ስምሰጥ እንዴ ህይወት ይልጠራት ነው ህይወት እንደም ለምን እንደምጠራ እህ ለምን አንጠራትም እንወዳት ይል
ቢሆንም ይሄ እሷም የሚመረከታት ብቻ ስለሆነ ፓፓ ቢሞት ህይወት እኮ በጣም ጥሩ ልጅ ነች። አንቺ ዝም ብለሽ ስለምታያት ነው። ምን? እኔ ደግሞ የት ቦታ ነው እሱስ ጠላት ያየኸው? ባለፈው። በቃ በቃ ባቤ፣ እኔ ማንንም ሰው ምጠላ አይደለሁም። እሺ እስኪ ካልጠላሻ ስልክሽን ስጪኛ። ብርድ ላይ መቀመጡ ግን ጥሩ ነው። ሁልጊዜም ባይሆን አልፎ አልፎ ጥሩ ይመስለኛል። እኔ አስጠልቼ ነው አይደል እዚህ የተቀመጥክ? አይደለም ነው ተፌ፣ ብዙ ጊዜ ከኔ ጋር ስንጋጭ ነው እንደዛ የምታደርገው። እንደዚህም አድርገው የተዘበራረቀና ጥሩ ያልሆነ ስሜት ሲሰማኝ ነው። ንፋስ ሲነካኝ ቀለል ስለሚልልኝ ጥሩ። እኔ ግን እንደ ነፍሴ የምሳሳላት ልጄ በኩርፊያ ጀርባዋን ሰጥታኝ ምንም ልረጋጋ አልቻልኩ። ደግሞ አንድም ቀን ቢሆን ጨክና እንዲት አደርጋለች የሚል ግምት ኑሮኝ ስለማያውቅ በጣም በጣም ተጎድቻለሁ። አውቃለሁ። ታዲያው ካወቅ ተነጋግረን ችግሩን መፍታት ሲገባን እዚህ ብርድ ላይ ቁጭ ብለን ላፕቶፕ መጎርጎሩን ምን አመጣው? ላፕቶፕ የከፈትኩት ስራ ስላለኝ ነው። እኔ ግን አይመስለኝም። ከሚጠየቅ ኩርፊያም የቱን ያህል እንደ ጎዳኝ ስለምታውቅ ይበልጥ አድርጎ እንዲጎዳኝ አስበህ ነው። መቼም በህይወትሽ ቀና ቀና ነገር ማሰብ በፍጹም አይሆንልሽም ማለት ነው። ቀና የሚያሳስብ ነገር ሲጠፋስ? ሁሉም ነገር ክፋት፣ ተንኮል፣ ምቀኝነት ብቻ ሲሆንስ? እሱ አንቺ ጭንቅላት ውስጥ የሚመላለሰው ሀሳብ እንጂ ዓለም በተንኮልና በክፋት ብቻ የተሞላች አይደለችም። ብዙ መልካምም ብዙ ቀና ነገሮችም አሉባት። ጥሩሽ፣ እኔ ክፉ ስለሆንኩኝ ክፉን ብቻ አላስብ። እኔ እንደዛ አላልኩ። ግድ የለም ማስተባበል እኮ አይጠበቅብንም። አንተ ጥሩ ሰው ነው አይደለ? ታዲያ ምን አለበት ምን እንደምትፈልግ ነግረኝ ከልጄ ጋር ማታስታርቀኝ። ምን እንደምፈልግ ልንገርሽ? እኔ በአሁኑ ሰዓት የምፈልገው አንድና ብቸኛ ነገር ቢኖር መለያየት። በጣም ጥሩ። እኔም ይሄንኑ ነበር ስፈልግ ነበር። ስለዚህ ታዲያ ለምን ሚጣን የውሸት ታርቀናል ብለን አረጋግተናል? አይ አስጨርሰኛ። ቆይ መጀመሪያ ልንገር። ይኸውልህ የውሸት ታርቀናል ብለን አረጋጋትና ከዛ በኋላ ጠበቃ ቀጥረን የፍቺ ፕሮሰሱን ማካሄድ አንችልም? አዎ አንችልም። ለምን? ምክንያቱም ለልጄ መልካም አራያ ነው እንጂ የውሸት መምህር መሆን ስለማልፈልግ። አልገባኝም። ባጭሩ የምንለያይ ከሆነ የውሸት ታርቀናል ብለን አሞኝተናት ሳይሆን እውነቱን ነግረናት ነው መሆን ያለበት። የቱን እውነት ነው እሱ ልትነግራት የምትፈልገው? ሁሉንም እውነት ነዋ። ምን ያህል ክፉና ጨካኝ ሴት መሆንሽ። ምን? እኔ ለእሷ ስል የቱን ያህል ስታገስሽ እንደኖርኩ ትዕግስቴን ከምንም ባለመቁጠር እንዴት በአሳፋሪና በአስነዋሪ ሁኔታ ትባለጊ እንደነበር። እንዴ ተፈሪ! አዎ። ምን ነው? Thank you.
ነውሽ ማምሰከ ያረባክሽ እና ታይምድሬ ነው ዛሬ በጣም ነው ደስ ያለኝ ለዛሬ ተደስቻለሁ አቅም እነሽ ነው ይሄ አባዬው ከሆነ ደስ ይላል እኔ ደግሞ አንቺን ደስታ ማየት ስለሆነ ሽልማቴ ምስጋና ያስፈልጋል አረባክ ካሁን በኋላ ማ ዲዛይን እኔ ላኩልኝ የጫማ ካምፓኒዎችን ጥያቄዎችን በትክክል መልስላቸዋለሁ በዚህ በደስታ ስሜት ውስጥ ሆነ ነኝ ነገር ማንሳት አስፈልጋለሁ አቁት ቃል ገብተልኛል አይደል ቃልህን ጠብቅ ንገረኝ ቆይሽ አባትሽ በጣም መጥፎ ሰው እንደሆነ ነግሮሻል አዎ አብይም ግን የቅርብ ዘመዳችን እንደሆነ ነግሮኛል እኔ ግን አባትሽን ማመን አለብሽ ነው የምልሽ ለምን ክራቱን በጣም ስለሚወዱሽና ስለሚሳሱልሽ ነው አብዩ እንድም ያርልም እንዴ ሷ ያወደኝ የፈለገ ቢሆንም እንደ አባትሽ ግን ሊወድሽ አይችል እሺ አሁን አቶ ሞላን ማንነት ነግረኛልስ ነግረኝ ሱሚ ከዚህ በላይ ምንም ነግርሽ ነገር የለም ቆይ አባትሽ ሊነግሩሽ አልፈለጉት እኮ የራሳቸው በቂ ምክንያት ስላላቸው ነው እኔ ደግሞ የፈለገ ጤኝ እንጂ ምንም ከዚህ በላይ የምናገርሽ ነገር የለም። ባህር ዳር ከምትመላለስበት ጉዳይ ጋር ይገናኛል? እ? የለም። እርግጠኛ ነህ ለምን? አዎ ምን? ኢንሻአላህ ስክና ለኔ ቆንጆ ለዚህ ቆንጆ ሳሳ እንደዛ በጭንቀት ቅላት ይልፍ ነው ደይ ነበር በተስፋ ምላ ለዚህ ነው ሙድ ናፍቆቴ ባንተ ከተሰበርኩ ነው ማንንም ችሎ ሊያድነኝ ቆጩን ታዋቸው ነው ወረድ ባቢ ለምንድነው ታዋቸው ታዋቸው አልኩ ታዋቸው ባቢ እንዴ እንቷን ቀልድራት ከበላም በኋላ ብቻ ቀልድን አይደለም ከመሬ ነው እንዴ ባቢ ማሚ ነች አለች ከፈለክ እሷን ጠይቃት ይቀልድክ ኦኬ ኦኬ እና ውሎ እንዴት ነበር ትምህርት እንደው አሪፍ ነው ጥሩ ነበር ጥሩ ነበር አርግልኝ አልኩኝ ነገር አዘጋጅ አላ አዘጋጀውልኝ እኑና አላንተ ልጅ እንዴ ባቢ ምን ይሆንክ ነው ሳባቢ አቆጣታ አይቻለም ደሞ የምገባ አይነን ጨፍናለሁ አይነን ጨፍኝ የምገባው ለምን እንደሆነ ልትነግረን ትችላለህ ጌታው አዎ እችላለሁ ምክንያቱም የምስራች ስላለ የምን የምስራች አላውቅም ለኔም የምስራች ነው እሺ ንግባ እንግዲህ ደሞ ምገባ አይነን ጨፍናለሁ እሺ
የምስራች ምስር ቢ ታዲያ ይታለ የምስራች እሱን የሆነ ቦታ ደብቀ ያለው በትጋት የፈለገ ሰው ነው የሚያገኘው ማማ የታደ እንደ አይነ ነገር ፍለፊት ይቀመጣል እንጂ ይደብቃል አይ እኔ እንግዲህ ደብቀ ያለው የዚስጥ ነው ይደብክሽ እዚስጥ አረማም ይበናሽ አታስጨንቂ እሺ እሺ በቃ አላስጨንቃችሁ ንገራችሁ ወንድ የሴት ልጅ ልወልድላችሁ ነው ምን ወንዳታ ልጅ አዎ ደስ አይልም ሙሽተን ነው አይደል ታዲያ እየቀለድ ክብ ነው አይደል ልታስደነግጣይ ፈልገ ነው እንጂ በጭራሽ እንደዚህ ልታረባው አይደለም አይደል ታዲያ ሙሽተን አይደለም የምሬን ነው እንዴ አዎ ቆርጠን ምን ላይ ከሆነ ሚጣ የናታውንም ሆነ ያባቷን ኡነተኛ ማነት የማወቅ መብታላት ማወቅ አለባት እንዴ ለምን አንደኛህን ሽጉጥ አጥታ ግንባሬን ብላ አገለኝም ታዲያ እኔ እንደዛ አይነት ሰው ስላልሆንኩ ጨካኝ ነህ ተፈሪ ጨካኝ ነህ ጨካኝ ነህ በጣም ጨካኝ ነህ ይሄን ሁሉ ነገር ነግራት ልጄ ለዘላለም እንድጠላኝ የምታረክ ከሆነ ጨካኝ ብቻ ሳትሆን ክፉ ሰይጣን አውሬ ጭራቅ ሁሉ ነህ አይሻል የራስሽን ኃጢያት መልሰሽ መስማትሽ ምን ያህል እንዳንገብግብሽ አይሽ እኔ ግን ይሄንን ሁሉ ያወቁ ተሸክመው ጭየው ነበር ጸጥ ብዬ ኖርኩት አይደለም እኮ ታፌ ይውል አንዴ ሰማኩ አንድም እውነት አይደለም ሁሉም እውነት ነው አንድም ውሸት የለበትም ውሸት ነው ታፌ እንዴ እኔ እኮ አንዳንድ ጊዜ ስናደድ ምናምን ውጭ አምሽቶ ከመምጣት በስተቀር የትም ከማንም ጋር እኮ ስባልግ አይታኝ አጣቀ እነትሽና አንሶላ ስትገፈፊም መጥቼ ማየት ነበረብኝ ማለት ነው ደስ አላልኩም ማየት የለብም ማለቴ ሚጣይ ደግሞ ይሄን በጭራሽ በፍጹም መስማት የለብም ተሰማዋለች በደንብ ተሰማዋለች ለምን ተፌ ለምን ያለ ኃጢአቴ በቁም ትቀብረኛለህ ለምን እንደዚህ ትጨክንብኛለህ እኔ አልጨከንኩብሽም ትየሽ በኖር ክራስሽ ነሽ ራስሽ ላይ ማት ያመጣሽ ይሄ አንተ ሐሳብ አይደለም ደሞ አንድ ነገር ልንገርሽ አምነሽ ያደረግሽው ነገር የሚሰጥሽን ደስታ ብቻ ሳይሆን የሚያመጣብሽንም አደጋ በጸጋ መቀበል ልመጂ ተፈይ እኔ እኮ ምንም ነገር እንዳላደረኩ እየነገርኩ እኔ ደሞ ሁሉንም ነገር ማድረግሽን እንደማውቅም ጭምር እየነገርኩሽ አንተማ ምንም ልታውቃ አትችልም አውቃለሁ እንጂ እንዴ ቆይ እህቴ ያሳየችን ፎቶ አላመንካቸውም አይደል? ንቄትቸው ነው እንጂ ሰላም ነው ቀርቼ አይደለም። አሁንም እውነቱን የምነግርሽ ስለበቃኝ ነው። ምን? አዎ። ያን ሁሉ ነገር ችዬ ኖርኩት ልጄ ወላጅ አልባ ሆና እንዳትቀርብኝ ነው። አሁን ግን ሁሉም ነገር አውቀታል። ዛሬ ደግሞ በንጎርጎሮ ነው ጥናት አድዬ ግን ታይ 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 ይሄን ሁለት አታብርብኝ ታይ እንዴት ይሄን ሁለቱን በኋላ ይህን ክብካቤሽን ለምጆ ደግሞ ሁልጊዜ ቢያምረኝስ የኔ ቆንጆ አንቺ ፈልጊ እንጂ እኔ ያለው ልጅ ደግሞ ለቡና ለቡና አይደለም ለሌላ ነው እንደኔ አድዬ አሪፍ ነው ደግሞ እኔ ልሳንሽ አመሰግናለሁ ይሄ አሬን ሰው ያንድ ነገር አድርጊልኝ በእናትሽ አባዬም ባልሆነ ብቻ አዲ ታዲያ እርሜ ዛሬ መውጣት ፈልግ ቡና ምናምን አፊ ብሎ ይወክመኛል ሰይ ሰዓት ሆኗል በዚህ ሰዓት የት ነው የምትሄጂው እንዴ መቼም ሰልስት አለብኝ አይደልሽ ቦይፍሬንዴ ጋር ነው ቦይፍሬንዴ አዲ ቦይፍሬንዴ አሽ እንዴ
ለማቼሽል ቶም እኮ አፈቅርኩሽ ምናምን እያለ ሲያለቅስ ብዬ የወንድ ልጅን ባግፍ ነው ብዬ እንደምን ብዬ ሻልኩት። ቶሜቱ ቶም ነው ይሄ እናንተ የትምህርት ቤት ምንድነው? ዩኒስ ሊደር ነው ምንድነው? ያቢ ጓደኛ ቶም ያቢ ምን አንቺ ምን እዛ ትምህርት ቤት ተማሪ ምናምን ጠፋ እንዴ? አረ እኔ አይደል እንዴ? አዲይ ምን ሆነሽ ነው እንዴ እንደዛ መሻልኩ? እንዴ ታዲያ ስትታፍርጭና ስትደነግጭ ነው? ፍቅሩስ? እሺ የፍቅሩኝን ቦታማ ማንንም አይነካው አላ አይደል? ይሄ አንዳንዴ ሲደብርሽ ለብርዱም ለመጋኛውም ብዬ ደረብ አደረኩት። አድ እንደዛ አይነት ኖር አይገባኝም። ምን ማለት ነው? ጉዲልሽ ትንሽ ቆይ አኔ እድሜ ላይ ስትገቢ ይገባሻል። እሺ ይሆንልሽ። ምን ይሰራሽ? የጫማ ዲዛይኑን የላኩላቸው ካምፓኒዎች ጥያቄ ጠይቀውኝ እሱን መልስ እየጻፍኩ። ስለዚህ ድምጼን አጥፍቼ ቃስ ብየሉታ ችግር የለውም። ቆይ አይ ጥያቄ የሚባል ነገር አሉ ድምባዬ በሰማ ደግሞ እኔ የምልሽ ወይ ነገ ከነገ ወዲያ ያ ውጭ ሀገር ስትሻል ያልኩሽ ሰውዬ እሱን ለማግኘት ነገ ከነገ ወዲያ እንትን ማለታች ነገር ራስሽን አዘጋጅሽ። አድዬ እኔ እሱ ነገር ይቅርብኝ በእናትሽ። እንዴ ለምን ይቀራል? ይሄ በቃ እንደምንም ሊሆን እኮ ነው። እንሞክረዋለን። ከተሳካልሽ ተሳካ፣ ካልተሳካ ሌላም ደግሞ እንትን እንፈልጋለን። አሁን ይልቅ በእናትሽ ይህን ሽማግሌ እንደምንም አስተኝቼው መውጣት ነው ያለብን። የዛሬው ቀጠሮ አልሰረዝም። ሶሪ ፈጣሪን በጣም አመሰግናለሁ። ኧረ እባክህ ማሚሙች በጣም እኮ ነው ደስ የሚለው። እና መስቀራ ለዛ ነው ማለት ነው? አይደለም ቃልሽን አክብረሽ ልጅ ልትወልጂልኝ ስለሆነ። አባት ግን ልጅ ለወልድላችሁ በመሆኑ የተደሰተ አይመስልም። እንዴ አባቢ ለምንድን ነው የምዘጋው? ባቢ ዝግጅታችሁ አላለ ሀሳብ ገብቶ ይሄ ነው። ሀሳብ ገብቶ እንኳን አይመስለኝም። ማርገዝ ያላስደሰተ ማለት እሱን አንቻለሽ? ፓ በቃ ጓደኞች ከዚህ በኋላ ውሽታም ብለ ያበሽቀኝም ማለት ነው እንዴ? ማቢ እስካሁን እህት አለኝ ብለ ያሻቸው ጓደኞች ያበሽቀዋል እንዴ? ቀላል ያበሽቀኛል። ምን ጌታ ካሁን በኋላ ያለ እንደዛ አይነት መሳቀቅ የለም። እንደውም ከፈልግ ወስደን ታሳያቸው። እሺ ቆይ ግን ወንድ ነው ወይስ ሴት ነው የምትወልጂው? አይ እሱን እንኳን ገና አላወኩም። ሴት ኮለችልኝ ስሟን ጃኒት ነው ምላት። እንዴ ባቢ ሞልዶ እኮ ፈረንጅ አይደለም ሀበሻ እኮ ነው። ቢሆንስ? አይ ሀበሻማ ደስ የሚለው በሀበሻ ስም ሲጠራ ነው። እንደውም ሴት ልጅ ከወለድኩ ማን እንደምላት ስሟን ታውቃለህ? ጥሩነሽ ወይም መሰረት። ወንድ ደግሞ ከሆነ ወንድ ለገሰ ነው ምላቸው። እንዴ ማሚ ቆይ ለምን? ምክንያቱም ልጆቼ ጀግኖች ሆነው እንዲያድጉልኝ ስለምፈልግ ነው። ደግሞ ታውቃለህ ጥሩዬና መስዬ ለሀገራቸው በተደጋጋሚ በማሸነፍ ሀገራቸውን ወርቅ ያለበሱ አንበሶች ናቸው። ብርጋዴር ጀነራል ለገሰ ደግሞ ሀገራችን በሶማሌ ስትወረር መቋዲሾን ያርበደበደ አራት አምስት ጀቶችን በገዛ ሀገራቸው ያላተመ ብሔራዊ ጀግና ነው። እኔ ግን ስማቹ ምንም ደስ አላለኝ። ባቢ በላውን ከማናተኛ መሽቶ
አባዬ ዛሬ እንዴት ነው? አዲ ምን አልሽ? ምን ነገር የቱ ነገር? ቡናውን ጨርሻለሁ አክትሟል። ግን አንተስ ካሁን እዚህ ነው ወይ አልመረክ ወይ ምን አላልክ? ይሄ ወሮ በላ ካባይ ገባ ድንጋይ ያለ ምን ጤና አለ ብለሽ ነው? አቡሽ ነው ወላስ ሌላ ማን ጤና የሚነሳሰው አለ ብለሽ ነው? እዚህ አቡሽማ ማፈሪ አይደለም። እንቻልሽ እንቻልሽ አቡካቱም ዛሬ ዝም ብሏል። እናቱ እንኳን ደፍራ ጥብቅ እንደማቆማቀቷታል ዛሬ አይደለም። ትርንጎ ፍኔን ተውኝ እስቲ፣ ምንም የማውቀው ነገር የለም። ቱኪ እንዴ አባዬ፣ ባንቺ ቤት እኔን ልጄ ፊት ማሳጣትሽ ነው አይደለም? አይገባሽም እንጂ የኔ መዋረድ የኔ መናቅ ያንቺ መዋረድና መናቅ ነው። ቢገባሽ አምሮ ቢኖርሽ እንዴ። እንዴት ነው አባዬ? እኮ አቡሽ ነው አንተን የሚነቃ? የለም አክብሮኝ ነው። አክብሮኝ ነው። በዛ ሰሞን እንደዛ ቀጥቅጭና አስጠንቅቄ ሳበቃ ይሆንና እስካሁን ሰዓት ድረስ የሚያመሸው ምን ያመጣል ብሎ ነው እንጂ። እሺ በቃ ትናደድ አባዬ። ምን ማለት ነው አትናደድ ማለት? ምን ማለት ነው? እኔ እኮ የተከበርኩ ሽማግሌ ነኝ እኮ አዲ። ሌላ ነገር ባይኖረኝ በዚህ ሁሉ ዘመኔ አንድ ያለኝ ነገር ቢኖር ከሰው ጋር ያለኝ መከባበር ነው። ሌላ ነገር አይደለም። ሁሉንም ሰው አከብራለሁ፣ ሰውም ያከብረኛል። ደግሞ ሰርቼ ነው የምበላው፣ በእጄ ሰርቼ ነው የምበላው። ማንም ልቆኝ አያውቅም። ማንም ይሄ ቂጡን የጣለው ውርንጭላ ሱኖ እኔን የሚንቀው ስራ ኖሮበት ሊሆን ይችላል። በሉ ረፊ ነው ምልሽ አባዬ። ስሞትልህ አንድ ነገር ትሆንብኝ ያለብን። ምንም ነገር አልሆንም። ፒያሳ ተወልጄ አድጌ ጥርሴን ነቅዬ አራዳ ላይ አንድ ነገር አልሆንም። የአራዳ ልጅ ነኝ። ምንም ብደክም እሱን ልክ ማስገባት አያቅተኝም አያቅተኝም። ብቻ እናንተ እንደምንም በሉና ፊት በመንሳት አግዙኝ። ምን ምን መንሳት? አዲ እኔ እና እሱ ከእንግዲህ በኋላ አንኳኳንም አንኳኳንም ነው የምልሽ። አንድ ጊዜ ብልጭ ልብኝና በኋላ ሰርኑን ብዬ ደፍቼው እንዳልቀርስ። አባዬ እንዴ አቡሽ እኮ አሁን ለአቡሽ ይህን ያህል ጭካኔ አዲ አረገውን ብለሽ አሰብሽ? ያደርገዋል ሽ አንድ ቀን ሰሩን አንቆ ምን በአንዴ በጥፊ ብትለው እንኳ ይበቃዋል። አቡሽ ምን አለውና ነው? ስንቴ እንቼ ፍቅርሽን ነው ጫማ አዳሽ ቆዳ ሸቶም በጭራሽ አሉ እንደዛ ሆኖብሽ ነው እንጂ ለሱስ ሌላ ነበር የሚገባው። ቢሆንም አባዬ እንደዛ ማድረግም የለብን። በቃ ብያለሁንም። በቃ ከዛሬ ድረስ ብዬ ነበር መፎክረው። ይፈራል ብዬ ይደነግጣል ብዬ እሱም የናወቀ አወቀና ነው። ምን ያመጣል ሲፎክር ሲያቀራራ ቢውል መጮህ ነው ስራው ሌላ ነገር የለውም ብሎ ነው። እዚህ ወስኛለሁኝ። አሁን ወደኋላ አልመለስም። ከዚህ ቤት አባረዋለሁ። እንዴ አባዬ አባረዋለሁ እኮ። አንተ አቡሽን ስታባረረው ነው እኛ ፊት ነስተን የምንተባበር? አዎ ሰው እንዲሆን ከፈለጋችሁ እንደዛው ነው። አቢ አይሆንም። ይሄማ በፍጹም አይሆንም አባዬ። ለምንድን ነው የማይሆነው? ምን ምክንያት ኖሮ ነው የማይሆነው? ዲ አይሆንም አባዬ። እንዴ ለምንድን ነው ለአንዱ አልጋ ለሌላው ቀጋ የምትሆነው? ይቺ ደግሞ እንቻዳነች ነግሬሻለሁ። አይደለማ ይህ የማይገናኝ ነገር አታገናኝ። እዚህ ነገር ያማረልሽ መስሎሽ አይደል?
ምንም የማይገናኝ ነገር አላገናኘው እንዴ አንዱ መሬት አይንካ ብለ ሽሩሩ ትላለ ሌላውን ደግሞ ከቤት ወጣልኝ እንደኛ ልጆች አይደለንም እንዴ እንዴ ያልጭካል ለምን ደሎ የምትፈልጉት ምንድን ነው የምትፈልጉት ንገሩኝ እሱን ገድዬ ሳበቃ እኔ ከርቸሌውስ ገብቼ እንድሞት ነው የምትፈልጉት ሞትና ግድያን ምን አመጣው በሉ ምን አደረገ ረ በእግዚአብሔር ቶ የእሱ ብልግና የአንቺ ጥብቅና ደግሞ የዚሽ ማጎብጎብ ነዋ ደግሞ አብሽም ባልጌ ሆኖ ከሆነ የራስ ጥፋት ነው እንደዚህ አባልጎና አቅብቶ አጭማልቆ ያሳደግከው አንተን ነው ይሁንልሽ ደዛ ጥሩ ይሁንልሽ ለዛም ከሆነ ይሁንልሽ በስንፍናው ጠየቃለሁ በድክመቱ ጠየቃለሁ ጥሩ ነው በዚህ ሁሉ ጠየቃለሁ ሺህ ጊዜ ግን ብጠየቅ ሺህ ጊዜ ብጠየቅ ግን ለገንዘብ ለፍራንካ ብሎ ከሷ ከበለጠች አሮጊት ጋራ የተያዘ በየስርቻው እንዲወድቅ ግን አላሳየሁትም ይህን አላስተማርኩትም ምንድን ነው እሱ የምትላባይ? ምን? እኮ አዎ አቡሽ ነው እንደዚህ ብልግና የሚፈጽመው? ሐሰት በፍጹም አያደርግም በፍጹም ምን ነው አልተኛሽ? ተኝቼ ነበር ግን እንቅልፍም ቢያለኝ። ምን ነው? ምናልባት አልጋው የሆነ የጎደለ ሰው እንዳለ ተሰምቶኝ ቢሆንስ? እርግጠኛ ነኝ ያልተኛሁት አልጋው አንተን ስለጎደለ ነው እያልሽኝ አይደል? አላቅም ወይም ደግሞ ባቢ በራሱ ጀግኖች ስሜት በማጣቱ በነጥሩ የምስም ደስተኛ ባለመሆኑ ከንክኖ ሊሆን ይችላል። ይሄ ሊከነክንሽ ይገባል። ምክንያቱም ግብር ከፍለሽ የምታስተዳድሩ የሀገርሽ ሚዲያ የራሱን ጀግኖች ከነ መፈጠራቸው ረስቶት ለማንም ነጫጭባ ሲያሽረግድ ማየትና መስማት እንዴት ያማል እኮ። አንተን ግን ያን ያለ ከነከናት መስልም እንዴት አልተመም ልጄን ውቀት ያስጨብጡልኛል ብዬ የምተማመናቸው መምህራኖች ራሴው ከፍዬ ልጄ ቀና ብሎ የሚያያቸው የራሱ የብርታት ተምሳሌቶችን እንደማስተማር ጭራሽ አማርኛ ማውራት ነውር ነው ብሎ ባርነትን እየሰበኩ ማየትና መስማት እንዴት አያሳምምም? ያን ያህል ብከነክን ኖሮ ግን አንተ በምትፈልገው ውቀት አንጸል ታሳድገው የምትችለውን ልጅ በሆዴ መያዜን ስነግርህ ተይው ለምንድን ነው እሱም አላነሳው? በዛ ሁሉ ደስታ ተፍለቅልቄ ያበሰርኩን የምስራች አልከስክሰ በልጄ ፊት ያዋረድከኛን ሰው አሁን ደግሞ አፈ ሞልተል ትናገረኝ ትሞክራለህ? በእናትሽ በቃ ይህን ነገር እንርሰውን ተወው። ምን አይነት ሰይጣን ነው ግን የተጠናወተ? ሀሳብና ፍቃድን አሟልቼ ይህን ባደረግኩ እንደዚህ ትናገረኛለህ? የምታስደስችኝማ የእውነት ቢሆን ነበረ። ልጅ ከሁሉ ደግሞ ለልጅ ያለኝን ጥልቅ ፍቅር እያወቅሽ በዚህ ነገር መቀለድሽ ነው የሚያሳዝነኝ። አልገባኝም። ቆያ ሁሉ ደስታና ሳቄ እየቀለድኩ ነበር የመሰለኝ? በትክክል ነው እንጂ በትክክል በጣም ታሳዝናለህ። ቆይ ካሁን በፊት በእንደዚህ አይነት ነገር ሰዋሽና ስቀልድ አይተኸኝ ታውቃለህ? በጭራሽ አላውቅሽም። በጣም የተናደድኩት በዚህ ነው። ካሁን በጣም በማከብሩ በምወደው ጉዳይ እንዲህ መቀለድሽ ነው። ቆይ ይህን ያህል ግን በምንድን እርግጠኛ ልትሆን የቻልከው? እኮ ግልጽ እኮ ነው። ከዚህ በፊት ለረጅም ጊዜያት ከኔ ተደብቀሽ የወሊድ መቆጣጠሪያ ትጠቀሚ ነበር። ይህንን አውቄ ይህንን ነገር አታድርጊ ብዬ ስልሽ አፍሽን ሞልተሽ አድርጓለሁ አልሽ። ስለዚህ በዚያ ላይ እኔና አንቺ አሁን ልጅ ለመውለድ የሚያስማማ ስሜት ውስጥ አይደለንም ያለን እና ድንገት ተነስተሽ አርግዣለሁ ስትይኝ እንዴት ነው ላምንሽ የምችለው? በጣም ታሳዝናለህ። ለማንኛውም እርግዝና ውሸት አይደለም፣ እሺ? እውነት ነው። ይሄን ደግሞ ያደረኩት የምትወደውን ነገር ስሰጥ የምፈልገውን ነገር ደስ ብሎ ታደርግልኛለህ በሚል እምነት ነው። እሺ ና ማማዬ። አዎ የአንድ ወር እርጉዝ ነኝ።
እሱን ደግሞ ካላመክ ቦርሳዬ ውስጥ የምርመራ ወረቀት አለ። አይተማረጋግጥ ይችላል።